አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሊቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ በድጋሜ ተመልሼ መጥቻለሁ። ባለፈው የሆነ ቪዲዮ አፕሎድ አድርጌ ነበር። እሱም ምንድን ነው መዲና ምትኩ እህታችንን እንርዳ፣ ሁለቱ ኩላሊቶቿ ፌል አድርጓል ብያችሁ ነበር። ስለዚህ አሁንም በተጨማሪ ቪዲዮ ለቃልናለች ወይም ደግሞ ልካልናለች ማለት ነው። ስለዚህ እባካችሁ ሳዱኒ እያለች ነው፣ እባካችሁ እርዱኝ እያለች ነው። 18000 ዶላር 17000 ዶላር ተጠልብ ያለው ነው እያለች ያለችው። እንግዲህ በዶላር ሲቀየር ማለት ነው 1.8 ሚሊዮን ነው ባለፈው ያሉት። ወደ ዶላር ሲቀየር 17000 ዶላር ነው እንግዲህ ጠየቀችው። ስለዚህ ንቅለ ተከላውን ለማድረግ ማለት ነው እባካችሁ እርዱኝ እያለች ነው። የመዲና ምትኩን ቪዲዮ እንግዲህ በዚህ መልኩ እለቅላችኋለሁ ወይም ደግሞ ታዩታላችሁ። ይኸውላችሁ በአረበኛ ተዘጋጅቶ ኦኬ፣ ቪዲዮውን እናንተ ታዩታላችሁ፣ አስቀምጥላችኋለሁ። እዚህ ሳውዲ አረቢያ መካ ነበርኩ እያለች ነው። በአረበኛ ነው መልእክት እያስተላለፈች ያለችው። በጣም የኢትዮጵያ ሕዝብ ቢረባረብ 1.8 ሚሊዮን ብር በቀላሉ መርዳት ይችል ነበር፣ ግን እስካሁን ምንም አይነት ፍራንክ አልተዋጣላትም። ስለዚህ ሁላችሁም የቻላችሁትን እባካችሁ እርዱ። ቢያንስ በአረበኛ አሁን ተዘጋጅቶ የመጣው ቪዲዮ የእኛ ኢትዮጵያኖች በደንብ ስላረዷት ከአረቦች ቢረዷት ብለው ይመስለኛል። ስለዚህ ይኸው መካ ነበር ታምሜ የተኛሁት ሙስተሽፈ ሺሻ። በአሁኑ ሰዓት ኢትዮጵያ ሂጄ ንቅለ ተከላ ሊደረግልኝ ነው፣ ኩላሊት ንቅለ ተከላ ሊደረግልኝ ነው። ስለዚህ እናቴ ልትሰጠኝ ነው። ስለዚህ በዚህ ቁጥር እርዱኝ፣ ደውላችሁ እርዱኝ፣ ካልቻላችሁ ደግሞ ዱዓ አድርጉልኝ፣ ሼር አድርጉልኝ እያለች ነው እህታችን መዲና ማለት ነው። እባካችሁ ከቻላችሁ ሁላችሁም እስኪ ለሊላህ ብላችሁ እንሻላ ነገ ይች ልጅ ውድና እንድናያት ሁላችንም እንርዳት፣ የበኩላችን አስተዋጽኦ እናድርግ ለማለት ነው። ቪዲዮውን አስቀምጥላችኋለሁ። እኔ ከወዲሁ እሰናበታችኋለሁ። ለሊላህ ብላችሁ ሼር አድርጉት፣ ቪዲዮውን ሼር አድርጉት። የቻላችሁ ደግሞ እየገባችሁ እየደወላችሁ አይዞሽም ዱዓም እያደረጋችሁ የቻላችሁትን ደግሞ እጃችሁን ዘርጉላት ለማለት ያክል ነው። ከወዲሁ እሰናበታችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። እኔ ወንድማችሁ አሊ ነበርኩ። አላህ አፊያን ይመልስላት። كنت مكة في مستشفى شيشة قسل قسل كيلا بعدين جيت في أدس أبابا طلبوني 13000 دولار عشان أسوي زراعة كلا ساعدني لو ما تقدروا تساعدوني سووا لي شيء الله يساعدكم ساعدني 055-682-1195 تسعة لي كلهم